ጤና ይስጥልን። የሳምንቱ የሥራ ቀን ማሳረጊያ በሆነችው ዕለት አርብ የረፋድ መረጃ ይዘን ተገኝተናል። አንዳንድ አዲስ በረፋድ ጥርቅር አነጋጋሪ ጉዳዮችን ይዘናል። በቅድሚያ መረጃዎችን እናስታውቃችሁ። በሽሬ ከተማ ውስጥ ከህብረተሰቡ ጋር ተመሳስለው ጥቃት ለመሰንዘር የሞከሩ የህወሓት ታጣቂዎች እርምጃ ተወሰደባቸው። መከላከያ በሽሬ ከተማ ውስጥ ተሰግስጎ ያሉ የህወሓት ታጣቂዎችን አንድ በአንድ ባሰሳ እያጸዳ መሆኑ ታውቋል። ህብረተሰቡ እየተረጋጋና ወደ ቀዬውም እየተመለሰ ነው። እርዳታም እየቀረበ መሆኑ ታውቋል። ከዚህ ጋር በተያዘ የምናደርሳችሁ መረጃ አለም። ከዚህ ውጊያ ጋር በተያዘ በሌሎች ግንባሮች ያለው ሁኔታ ምን ይመስላል የሚለውን በእሳቱ ጥንቅራችን ወደ እናንተ ለማድረስ ይዘነዋል። አሜሪካና አጋሮቿ መከላከያ መቀለ እንዳይገባ ከፍተኛ ጫና እያደረገች ስለመሆኑ ተነገረም። የኤርትራ የተባበሩት መንግስታት ድርጅት ቋሚ አምባሳደር መቀለ የተቀበረ ሚስጥር አለ ሲሉ ተደምጧል። በተያዘ ህወሓት ባልተያዙ የትግራይ ከተማዎች ፈንጂ እየቀበረ ነው ተብሏል። ህወሓት የእልቂት ድራማ በማቀናበር ላይ ይገኛል። ዝርዝር መረጃውን እናደርሳችኋለን። ኢትዮጵያ ላይ እንደ ጉድ እየተዘመተ ነው። አዲስ ክስ ሲያልቅ የቆየ ሰነድ ካለበት እየወጣ ነው። ከዚህ ዘመቻ አንድ አካል የሆነው የትግራይን መብራት የሚያሳየ የናሳ ምስል እጅግ በማነጋገር ላይ ይገኛል። ጉዳዩን በዜና ትንታኔ ይዘነዋል። በዝግ የነበረ የጠቅላይ ሚኒስትር ዶክተር አብይ አህመድ እና የሱዳኑ ፕሬዝዳንት አብዱልፈታህ አልቡርሃን ሁለት ሰዓታትን የፈጀ ውይይት አሁን ይፋ ወጥቷል። በሶስት ርዕሰ ጉዳዮች ነበር የተወያዩትም። ህወሓት ዋነኛ ርዕሰ ጉዳይ ነበረም። በህወሓት ዙሪያ ምን ተባለም? ሌሎቹ ሁለቱ አጀንዳዎች ምን ነበሩም? ዘርዘር አድርገን እናደርሳችኋለን። የዶክተር ቴድሮስ አድሃኖም ጉዳይ ለተባበሩት መንግስታት ድርጅት የገለልተኛ ባለሙያዎች አጣሪና አማካሪ ሊታይ መቅረቡ ተነገረም። ሰውየው ስልጣኑን ተጠቅሞ የሚያደርገው የፖለቲካ ቅስቀሳ በስተመጨረሻ የተባበሩት መንግስታት ድርጅት ሊመለከተው ነው። ስለዚህ የሚናገር መረጃ አለን። እስከ ፍጻሜ አብራችሁን ቆዩም። የግንባር መረጃ። የከሸፈ የህወሓት የሽሬው ሰርጎ ገብ ጥቃት። ትላንት በሽሬ አካባቢ ተደብቆ የነበረ የህወሓት ኃይል በሽሬ መግቢያና መውጫ ላይ ጥቃት ለማድረስ ሞክሮ እንደነበር ተነግሯል። በህወሓት በጭካኔ ከተረሸኑት የመከላከያ ሰራዊት አባላት ጋር በተያዘ ሌሎች የሰራዊቱን አባላት በፍጥነት ከእስርና ስቃይ ለመታደግ በሰራዊቱ ዘንድ ቁጭት መቀስቀሱም እየተነገረ ነው። በፍጥነት እንድረስላቸውም እየተባለ ነው። ይህ በእንዲህ እንዳለ በሽሬ መውጫና መግቢያ አካባቢ የህወሓት ታጣቂዎች በደፈጣ ውጊያ ጥምር ጦሩ ላይ ተኩስ ለመክፈት ሞክሮ ነበረ። በዚህም አብዛኞቹ ላይ እርምጃ የተወሰደ ሲሆን ከሰባ በላይ የነፍስ ወከፍ መሳሪያ ተማረከ መሆኑንም መረጃዎች አመላክቷል። በተመሳሳይ ከሰባ በላይ የሚሆኑ የህወሓት ታዋጊዎችም እርምጃ እንደተወሰደባቸው ተነግሯል። በሽሬ ከተማ መከላከያ ሰራዊቱ በሚገባ የቤት ለቤት አሰሳና የተጠናከረ ጥበቃ እያደረገ ሲሆን ነዋሪውም ተረጋግቶ መደበኛ ኑሮን ይጀምረዋል። ይህ ጥቃት ጥምር ጦሩ ሽሬን አልፎ ሰለከላካ ከተማን ተቆጣጥሮ አክሱም ጫፍ በደረሰበት በዚህ ሰዓት ከጀርባ አንድ አይነት ጥቃት እንዳይፈጸምበት ጠንከር ያለ የአሰሳ ስራ መስራት እንዳለበት የሚያመላክት ነው ተብሏል። ጥምር ጦሩ በተቆጣጠራቸው አካባቢዎች ጠንካራ አሰሳ እያደረገም ይገኛል። ቆም ብሎ የሰነበተው የማይጠብሪ ግንባርም ውጊያው መጀመሩ ተነግሯል። ዶሮ ቀይ የሚባል አካባቢ ላይ በርካታ የህወሓት ኃይሎች እርምጃ እየተወሰደባቸው እንደሆነ ተነግሯል። በማይጠብሪ በኩል ሰራኮ፣ አንበሳ ውሃ፣ ሰቆጣ ስላሴ፣ ሰቆጣ ማርያም ነጻ የወጡ ሲሆን ዶሮቃ በሚባል አካባቢ አሁንም የህወሓት ታጣቂዎች እንዳሉ ለማወቅ ተችሏል። መራያ ግንባር ቀርሶሌና ባላደራ የሚባል አካባቢዎች ላይ በከባድ መሳሪያ ጭምር የታገዘ ከፍተኛ ውጊያ እንዳለ መረጃዎች አመልክቷል። ጥምር ጦሩ በዚህ ግንባር ወደ መሆኔ አካባቢ ደርሷል። በራያ አላማጣ ግንባር ገልጽ ያልተደረጉ ነገር ግን እጅግ ከባባድ ኦፕሬሽኖች ተሰርቷል። በቅሎ ማነቂያ አካባቢ ከፍተኛ ቁጥር ያለው የህወሓት ተዋጊ እጅ ሰጥቷል። በተመሳሳይ ተቆርጦ ቀርቶ የነበረ የህወሓት ተዋጊ ወላጆ ጊዮርጊስ አካባቢ እጅ ሰጥቷል። በአላማጣ አካባቢም የሴት ልብስ ሂጃብ ጭምር ተጠቅመው በመልበስ ሲንቀሳቀሱ በርካታ የህወሓት ታጣቂዎች ተይዟል። በተለያዩ አጋጣሚዎች በህወሓት እጅ የገቡ የመከላከያ ሰራዊት አባላትን ጭምር በእስርና በስቃይ ካሉባቸው አካባቢዎች በፍጥነት በማጥቃትም ነጻ ለማውጣት ጥረቶች እየተደረጉ ነው መሆኑ ታውቋል። በተለይ ደግሞ በትላንትናው ዕለት ህወሓት በአስራቸው ምርኮኞች ላይ ሲያደርስ የነበረውን ግፍ የሚያሳዩ ቪዲዮ ከተሰራጨ በኋላ ነገሩን የበለጠ አሳሳቢ አድርጎታል። በሌላ መረጃም የኤርትራ አምባሳደር መቀለ ተቀበረ ሚስጥር አለ ሲል ተደመጡ። የተባበሩት መንግስታት ድርጅት መከላከያ መቀለ እንዳይገባ ጫና እያደረገ ስለመሆኑ አጋለጡ። ህወሓት ባልተያዙ የትግራይ ከተሞች ፈንጂ እየቀበረ ነው። በተባበሩት መንግስታት የኤርትራ ቋሚ ተወካይ የሆኑት አምባሳደር ሶፊያ ተስፋ ማርያም
የተባበሩት መንግስታት ድርጅትና ምዕራባውያን ኃይሎች መንግስት መቀሌ እንዳይገባ ከመጋረጃ ጀርባ ከፍተኛ ጥረት እያደረጉ ነው መሆኑ ተገልጿል። በትዊተር ገጻቸው ባሰፈሩት መልእክት መቀሌ አሜሪካ ኤሪያ 51 ለትግራይ ሆናለች ሲሉ ሁኔታውን ገልጸዋል። አሜሪካና ሌሎች ምዕራባውያን የኢትዮጵያ መከላከያ ሰራዊት ወደ መቀሌ እንዳይገባ ለምን ከፍተኛ ጫና እያደረጉ እንደሆነ ግራ ነው ብለዋል አምባሳደሯ። መቀሌ ውስጥ ምን የተደበቀ ነገር አለ ሲሉም ጠይቋል። ምግብ የለ፣ መድኃኒት የለ፣ ኢንተርኔትና መብራት የለም ሲሉ ይደመጣሉ። የመከላከያ መቀሌ መግባት ያንን ይፈታል የሚል ሀሳብ ሰንዝረዋል። ታዲያ ይህንን መልእክት የተመለከቱ ለአምባሳደሯ በርከት ያለ ሀሳብ ሰጥተዋል። ይሄ የሚሊዮን ዶላር ጥያቄ ነው ያለው አንዱ የህወሓት የጄኖሳይድ ድራማ በመቀለ ገና ተዘጋጅቶ ባለመብቃቱ ጊዜ እየሰጡት ነው ብለዋል። የተባበሩት መንግስታት ድርጅትና እርዳታ ድርጅቶቹ ከህወሓት ጎን ስለመሆናቸው የሚያሳይ መረጃ እስኪያጥፉ ጊዜ እየተገዛ ነው ያለም አለም። ሌላው የኢትዮጵያ መንግስት ጦርነት መሀል ላይ ሆኖ ማንም አካልን መስማት የለበትም። አገርን ከመበተን የሚታገል መንግስት በግዛቱ ለመግባት ማንንም አስፈቅዶም መስማት አይገባም ሲል ክርክር አድርጓል። የኤርትራ ተባበሩት መንግስታት ድርጅት አምባሳደር መቀለ እንዳይገባ ጫና እየተደረገ ያለው ወታደራዊ ይሁን ዲፕሎማቲክ ለይቶ ጉዳዩን አልገለጹትም። ሆኖም በመንግስት ላይ እና አሜሪካ ከፍተኛውን ጫና እያሳረፉ ለመሆናቸው ጠቅመዋል። ኢትዮጵያ አምባሳደር ሱሌማን ደደፈው በበኩላቸው ህወሓት መቀሌና ሌሎች የትግራይ ከተሞች ዙሪያ ፈንጂ በመቅበር መጠመዱን ገልጿል። እንደ አምባሳደሩ ገለጻ የኢትዮጵያ መከላከያ ሰራዊት እስካሁን ዲሲፕሊኑን የጠበቀ ኦፕሬሽን ማድረጉ ህወሓትን አብግኖታል። ስለሆነም በቀጣይ ፈንጂዎችን በማከማቸት በከተሞች ላይ ፍንዳታ እንዲከሰት፣ ሲቪሊያን እንዲጎዱ ለማድረግ እየተንቀሳቀሰ ነው። የተለመደው የጄኖሳይድ ፕሮፓጋንዳና ትኩረቱን እስከ መጨረሻ ለማስቀጠል ወስኗል ሲል ተናግሯል። ትላንትና ጠቅላይ ሚኒስትር አብይ አህመድም ስለ ጦርነቱ አስተያየት የሰጡ ሲሆን በሰሜን ኢትዮጵያ ያለው ጉዳይ ይቋጫል፣ እድሜ ልካችንን እየተዋጋን አንኖርም፣ ኢትዮጵያ ሰላም ትሆናለች ሲሉ በቡራዩ የተሰጠው ማበልጸጊያ ትምህርት ቤት ምረቃት ላይ ተናግሯል። መንግስት ለነገሮች መቋጨት መቁረጡ ንግግራቸውን አሳይቷል። በቀጣይ መረጃችን ሁለት ሰዓታትን የፈጀ የጠቅላይ ሚኒስትር ዶክተር አብይ አህመድ እና የጀነራል አልቡርሃን ጥብቅ ውይይት። በኢትዮጵያ ጉዳይ በአሁኑ ሰዓት በተለይም ህወሓትን በግልጽ መደገፍ የምትታማው ሱዳን በባለስልጣኖቿ በኩል ከኢትዮጵያ ጋር በጥብቅ እየመከረች መሆኑ ታውቋል። ባለፈው በባህር ዳር ጣና ፎረም ላይ ለመሳተፍ ወደ ኢትዮጵያ የመጡት የሱዳን የሽግግር ሉዓላዊ ምክር ቤት ፕሬዝዳንት አብዱልፈታህ አልቡርሃን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለሁለት ሰዓታት ያህል በዝግ መምከራቸውን ሱዳን ሲሪቢን ባሰራጨው ዘገባ አመልክቷል። መሪዎቹ መወያየታቸውን እንጂ በምን አይነት የውይይት አጀንዳዎች ላይ ተወያዩ የሚለው ነገር እስካሁን ድረስ በይፋ ሳይመለከት የቆየ ሲሆን ሱዳን ሲሪቢን ግን ሁለቱ መሪዎች በምን አይነት ጉዳዮች ላይ ቁጭ ብለው መከሩ የሚለውን በተመለከተ ዝርዝሮችን ይፋ አድርጎታል። በዚህ በሱዳን ሲሪቢን ዘገባ መሰረትም ሁለቱ መሪዎች ጠቅላይ ሚኒስትር አብይ አህመድ እና አብዱልፈታህ አልቡርሃን ውይይት ያደረጉት በሶስት መሰረታዊ ጉዳዮች መሆኑ ታውቋል። እነዚህም የህወሓት ጉዳይ፣ የሁለቱ ሀገራት የድንበር ውዝግብና ከዳሴ ግድብ ጋር የተገናኘ መሆኑን ሱዳን ሲሪቢን በዚህ ዘገባ አብራርቷል። እንደ ሱዳን ሲሪቢን ዘገባ ከሆነ በተለይ ከሁሉም በላይ የህወሓት ጉዳይ የወቅቱ እጅግ አንገብጋቢ ጉዳይ ሆኖ በሰፊው ተመክሮበታል። ምክክሩ በሁለቱ መሪዎች ብቻ ሳይሆን የአማራ ክልል ከፍተኛ አመራሮችና የአልቡርሃን የኢትዮጵያ አንድ ቀን ጉብኝት በዋናነት ካርቱም ህወሓትን ከመንግስታቸው ጋር በሚያደርገው ጦርነት እንደማትደግፍ የኢትዮጵያን ጠቅላይ ሚኒስትር ለማረጋጋት ነው ያለው ሱዳን ሲሪቢን። ሱዳን ለህወሓት እየሰጠችው ነው በተባለ ድጋፍ ዙሪያ ሰፊና ጥልቅ ውይይት ተካሂዶበት መጨረሻም መግባባት ላይ እየተደረሰ መሆኑን ታውቋል። በአፍሪካ ቀንድ ጉዳዮች ልዩ ተንታኝ የሆነው ሱዳናዊ ጋዜጠኛና የፖለቲካ ተንታኝ አብዱል ሞኒ አቡ ኢድሪስ ለሱዳን ሲሪቢን እንደተናገረው ውይይቱ እጅግ ጥብቅና ሳፋ ያለ ነበረም። ሱዳን የኢትዮጵያን ግዛት ከመውረር ባሻገር ሳምድ የተባለውን የህወሓት ታጣቂ ቡድን በግዛቷ በማስታጠቅ በኢትዮጵያ ላይ ጥቃት እንዲሰነዝር እያደረገች ነው በሚል በኢትዮጵያ መንግስት ተከታታይነት ያላቸው ወቀሳዎች ሲሰሙባት ቆይቷል። ከዚህ ባለፈ የቅማንት ታጣቂዎችም ሳይቀሩ መንደርደሪያቸውን የሱዳን ግዛት ያደረጉ መሆኑን የሚናገር ነው። በድንበሩና በህዳሴ የግድብ ጉዳይም የሁለቱ ሀገራት መሪዎች በዝርዝር የተወያዩ መሆኑንም ይሄ ዘገባ አክሏል። በእርግጥ አሁን በስልጣን ላይ ካለ የሱዳን ወታደራዊ መንግስትና የመሪው የአልቡርሃን መሪ ባህሪ መረዳት የሚቻለው ውይይትንና ቃል መግባትን በተመለከተ ምንም አይነት ችግር የሌለበትን መሆኑን ነው። ነገር ግን ወደ ተግባራዊ ስራ ሲመጣ ቃል የገባውን የሚፈጽምበት ሁኔታ አይታይም። ጠቅላይ ሚኒስትር ዶክተር አብይ አህመድም እና አብዱልፈታህ አልቡርሃን ሲወያዩ ይሄ የመጀመሪያቸው አይደለም። ሌላ ቢቀር ከወራት በፊት በናይሮቢ በተካሄደው የኢጋድ ስብሰባ ላይ ሳይቀር ቁጭ ብለው መክረዋል። በርካታ የሁለትዮሽ አንገብጋቢ ጉዳዮች ላይም መግባባት ሊያደረሱ መሆኑ ነበር የተመለከተው። ነገር ግን በተለይ ከህወሓት ጋር በተያዘ የሳምሪ ቡድን የሱዳንን ግዛት በመንደርደሪያነት በመጠቀም ከሁመራ እስከ መተማ ጥቃት ሲያደርስ የቆየው ከውይይቱ በኋላ ነበረም።
የተከበራችሁ የሃናና ዲስ ቤተሰቦቻችን በሌላ አዳዲስ እንዲሁም ሰባር መረጃዎች እስከምንገናኝ ቸረን ሰንበትም። ቪዲዮ ላይክ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለንም።